ሼክ አሊ አላሙዲን ሰሞኑን እንግዲህ ታይቷል። ለበርካታ ዓመታት ከህዝብ ተሰውረው የነበሩት እንግዲህ ባለሀብቱ ሼክ መሐመድ አሊ አላሙዲን እንግዲህ ሰሞኑን ምስላቸው ይፋ ሆኗል። ይህም የሆነው በሳውዲ አረቢያ በተካሄደ ባለው ሳውዲ አፍሪካ በተሰኘ ጉባኤ ላይ በመሳተፍ ላይ የሚገኙት ጠቅላይ ሚኒስትር አብይ አህመድ በሳውዲ አረቢያ ጅዳ ውስጥ እንግዲህ በመኖሪያ ቤታቸው በመገኘት ከእሳቸው ጋር ውይይት ሲያደርጉ የሚታይ የፎቶ ምስሎችም እንግዲህ እየወጡ ይገኛሉ። ሼክ አሊ አላሙዲን እንግዲህ ከዓመታት በፊት በሳውዲ አረቢያ በሚገኝ ቅንጡ ሆቴል ውስጥ እንግዲህ ከሌሎች የሳውዲ ባለሀብቶች ጋር ለእስር እንደተዳረጉና የቁም እስር ላይም እንደነበሩ ይታወቃል። ከዛም የቁም እስር ከወጡ በኋላ እንግዲህ ለበርካታ ዓመታት ወይም ጊዜያት ለህዝብ ተሰውረው ስላሉበት ሁኔታ ምንም መረጃ አልነበረም ነበርና አሁን ሰሞኑን በዚህ ጊዜ ምስላቸው እንግዲህ ከጠቅላይ ሚኒስትር አብይ አህመድ ጋር መጋራቱ ብዙዎችን ያነጋገረ ጉዳይ ነው። በዚህም ወደ ሼክ አሊ አላሙዲን ግለ ታሪክ ስናልፍ ሼክ አሊ አላሙዲን እንግዲህ የተወለዱት በወሎ ክፍለ ሀገር እንደ ኢሮፓውያን አቆጣጠር በጁላይ 21 1946 እንደ ኢሮፓውያን አቆጣጠር ነው። ከእናታቸው ከወይዘሮ ራቂያ መሐመድ ያሲን እና ከአባታቸው የመናዊ ዜግነት ካላቸው አባታቸው አሊ ሁሴን አሊ መሐመድ በ1946 እንደ ኢሮፓውያን አቆጣጠር በወሎ የተወለዱ ናቸው እና በዜግነታቸውም የሳውዲ አረቢያ ዜጋ መሆናቸው ይታወቃል። ብዙ ኢትዮጵያውያን መሐመድ አሊ አላሙዲን ኢትዮጵያዊ እንደሆኑ የሚያውቁ ጉዳይ ቢሆንም ነገር ግን በይፋዊ መንገድ ዜግነታቸው የሳውዲ ተወላጅ እንደሆነ ይታወቃል። ፎርብስ መጽሔት ባወጣው የሀብት ደረጃ እንግዲህ 10 ቢሊዮን ዶላር እንዳላቸው በ2016 ያወጣው መረጃ ይናገራል። ነገር ግን ሀብታቸው በ2023 15.3 ቢሊዮን ዶላር እንደደረሰ እና ይህም ከኢትዮጵያ መንግስት ዓመታዊ ባጀት እንደሚበልጥም ይነገራል። የግል ህይወታቸውን ስንመለከት ሼክ አሊ አላሙዲን ባለትዳር እና የስምንት ልጆች አባት እንደሆኑም እየተገለጸ ይገኛል። ብዙ ስለሳቸው ከሚነገሩ መረጃዎች መካከል ትዳር እንደሌላቸውም እንዲሁም ልጅ እንደሌላቸው ይገለጽ ነበር። ነገር ግን ዊኪፒዲያ በተሰኘ ድረገጽ ላይ ባለ የእሳቸው መረጃ መሰረት ባለትዳር እንደሆኑ እንዲሁም ስምንት ልጆች እንዳላቸው ይታወቃል። ሼክ አሊ አላሙዲን እንግዲህ ኢትዮጵያ ስር ሜድሮክ የተሰኘ ግዙፍ የኢንቨስትመንት ግሩፕ ካምፓኒ እንዳላቸው ይታወቃል። ይህ ካምፓኒም በተለያዩ የቢዝነስ ሴክተሮች ላይ ኢንቨስት በማድረግ በወርቅ ማውጣት እንዲሁም በሪልስቴቶች ላይ የተሰማራ ድርጅት ሲሆን ግዙፍ ድርጅት እንደሆነም ይገለጻል። ከኢትዮጵያ ውጭም እንግዲህ በሞሮኮ እንዲሁም በስዊድን የነዳጅ ማጣሪያ እንዳላቸው እና ይህም ግዙፍ ሀብት እንዲኖራቸው እንዳደረገ እና ሀብታቸውንም 15.3 ቢሊዮን ዶላር እንዳደረሰው ይታወቃል። እንግዲህ ስላሳቸው ያለን መረጃ ይህን ይመስላል። ቪዲዮን ከወደዱ ላይክ በማድረግ እንዲሁም ሼር በማድረግ አግዙን። በቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ